ብሊንከን በጋዜጣዊ መግለጫቸው ወቅት በሰጡት አስተያየት ከቻይናው ፕሬዚዳንት ሺ ጂንፒንግና ከአገሪቱ ከፍተኛ ዲፕሎማት ዋንግ ዩ ጋር ግልጽና በተጨባጭ ጉዳዮች ላይ ያተኮረ ውይይት ማድረጋቸውን ተናግረዋል። We are clear-eyed about the challenges posed by the PRC. The United States will advance a vision. ህዝባዊ የቻይና ሪፐብሊክ ስለደቀነቻቸው ፈተናዎች ምንነት ግርታ የለንም። ይሁንና ዩናይትድ ስቴትስ መጪውን ጊዜ አስመልክቶ ካሁን ቀደም በዓለም ዙሪያ ለአመታት ሰላምና ደህንነትን ለማስጠበቅ ያስቻሉ ህጎችን በማስከበርና በማሻሻል ከሌሎች በርካታ አገሮች የምንጋራቸውን ነጻ ግልጽ የተረጋጋና የበለጸገ ዓለም ራዕይ ታራምዳለች። ያንን መጪ ጊዜ ለመከሰትም ቻይናን ጨምሮ ዲፕሎማሲያዊ ጥረት እንጀምራለን። ብሊንከን አክለውም በሚቀጥሉት ሳምንታት ውስጥ ተጨማሪ የዩናይትድ ስቴትስ ከፍተኛ ባለስልጣናት ወደ ቻይና እንደሚያመሩ ጠቁመዋል። ዋሽንግተን በአንጻሩ የቻይና ባለስልጣናትም ወደ ዩናይትድ ስቴትስ የሚያደርጓቸውን ተጨማሪ ጉብኝቶች እንደምትቀበል ብሊንከን ተናግረዋል። ሺ በበኩላቸው ሁለቱ ወገኖች ባደረጓቸው ንግግሮች መርካታቸውን አመልክተዋል። በታይዋን ባህረ ገብ መሬት ቻይና የምታደርጋቸውን ቆስቋሽ ያሏቸውን እርምጃዎች በተመለከተም አገራቸው ያላትን ስጋት የተናገሩት ብሊንከን ዩናይትድ ስቴትስ ታይዋን ነጻ አገር እንድትሆን እንደማትደግፍና ድንበር ዘለል ልዩነቶችን በሰላማዊ መንገድ የመፍታት ሁነኛ አማራጭነትም አጽንኦት ሰጥተው ተናግረዋል። ዩናይትድ ስቴትስ እንደ አውሮፓውያን ዘመን አቆጣጠር ከ1979 ዓ ም አንስቶ ከቻይና ጋር ዲፕሎማሲያዊ ግንኙነት ለመመስረት የወሰደችውና ለበርካታ 10 ዓመታትም የተከተለችው ውሳኔ በታይዋን የግንኙነት ህግ ውስጥ በሰፈረው መሰረት የታይዋን የወደፊት ዕጣ በሰላማዊ መንገድ ይወሰናል ከሚለው እሳቤ ጋር የተሳሰረ መሆኑ ይታመናል። ብሊንከን ለጋዜጠኞች ሲናገሩም በዢንጂያንግ፣ በቲቤትና በሆንግ ኮንግ የዜጎች አያያዝና እንዲሁም በዩናይትድ ስቴትስ ዜጎች ላይ የተፈጸሙ ተገቢ ያልሆኑ እስሮችን የመሳሰሉ የሰብአዊ መብቶችና ሌሎች ዓለም አቀፍ ስጋቶችን የተመለከቱ ጉዳዮች ማንሳታቸውን ጠቅሰዋል። ብሊንከን በተጨማሪም አገራቸው ከቻይና ጋር የጋራ ጥቅማቸውን በሚመለከቱ ጉዳዮች ዙሪያ ለመተባበር ዝግጁ መሆኗንም ተናግረዋል። እነኚህም የአየር ንብረት ለውጥ፣ የምጣኔ ሀብት መረጋጋት፣ የህብረተሰብ ጤና፣ የምግብ ዋስትናና አደንዛዥ እጽና አደገኛ መድኃኒቶችን ዝውውር የሚመለከቱ ጉዳዮች ይገኙባቸዋል ብለዋል። ፌንቲኔል የተባለውን እጅግ አደገኛ መድኃኒት ህገወጥ ዝውውር በተመለከተም ሁለቱ አገሮች በጋራ የሚሰራ ቡድን ለማቋቋም መስማማታቸውንም ብሊንከን አመልክተዋል። ትላንት እሁድ ቤጂንግ የገቡት ብሊንከን እንደ አውሮፓውያን የዘመን አቆጣጠር ከ2018 ዓ.ም ወዲህ ቻይናን የጎበኙ የመጀመሪያው የዩናይትድ ስቴትስ ከፍተኛ ባለስልጣን ናቸው። ቻይና ለስለላ ዓላማ የተለቀቁ ናቸው የተባሉ ፊኛዎችን በዩናይትድ ስቴትስ የአየር ክልል ውስጥ እንዲንሳፈፉ ማድረጓን ተከትሎ ላለፈው የካቲት ወር ታቅዶ የነበረው የብሊንከን ጉዞ ወዲህ ወደ አሁኑ መገፋቱም ይታወቃል። ይህ በእንዲህ እንዳለ ያለ አግባብ ታስረዋል ያሏቸውን አባቶቻቸውን ጉዳይ ብሊንከን ከቻይናውያኑ አቻዎቻቸው ጋር ይነጋገሩበት ዘንድ ወላጆቻቸው በእስር ላይ የሚገኙ አሜሪካውያን ልጆቻቸው ጠይቀዋል። ቤተሰቦቻችንን ለቤታቸው አብቋቸው የሚል ዘመቻ የያዙት ወገኖች ትላንት እሁድ በትዊተር አማካኝነት ባስተላለፉት መልእክት ከእያንዳንዱ ታጋች ጀርባ በየቀኑ የሚሰቃይ አንድ ቤተሰብ አለ የሚል ጽሑፍም አስነብበዋል። የአባቶችን ቀን ከአባቴ ጋር ማሳለፍ ሳልችል ስቀር የዛሬው አባቶች ቀን 7ኛው ነው ያለው ሃሪሰን ሊያክሎም አባቴን ከስር መልቀቅ የቻይና መንግስት ከዩናይትድ ስቴትስ ጋር ያለውን ግንኙነት የማሻሻሉን ሐሳብ በቁም ነገር መያዙን ለማሳየት ከሚያደርጋቸው በጣም ቀላል ነገሮች አንዱ ነው ሲል አክሏል። የሃሪሰን አባት ካይሊ እንደ አውሮፓውያን የዘመን አቆጣጠር ከመስከረም 2016 ዓ.ም ተመረተ አንስቶ ቻይና ውስጥ ታስረው የሚገኙ አሜሪካዊ ናቸው። በኋላም በስለላ ድርጊት ተወንጅለው የ10 ዓመት እስራት እንደተፈረደባቸው ይታወቃል። ይሁን እንጂ ቤተሰቦቻቸው የተባለውን ውንጀላ ውድቅ ያደርጋሉ። አሊስ ሊን ደግሞ እንደ አውሮፓውያን የዘመን አቆጣጠር በ2006 ዓ ም ግልጽ ባልሆነ ሁኔታ ተይዘውና የኮንትራት ውል አጭበርብረዋል በሚል ተወንጅለው በተመሳሳይ የዕድሜ ልክ እስራት የተፈረደባቸው የአሜሪካዊው ፓስተር ዴቪድ ሊን ልጅ ናት። የሊንም ቤተሰቦች ሊን ከቀረበባቸው ወንጀል ነጻ ናቸው ሲሉ ይሟገታሉ። ቆይቶም ሊን የዕድሜ ልክ እስር ቅጣታቸው ተቀንሶ እንደ አውሮፓውያን የዘመን አቆጣጠር በ2029 ዓ.ም ከ6 ዓመታት በኋላ ይለቀቃሉ ተብሏል።
አባቴን አፍቆናል እባኮን ለቤቶ ይበቃ ዘንድ የሚችሉትን ሁሉ ያድርጉ ስትል ልጃቸው አሊስ ከአሜሪካ ድምጽ ጋር ባደረገችው ቃለ ምልልስ ወቅት ለብሊንከን ጥሪ አድርጋለች። ይበንዲ እንዳለ የዩናይትድ ስቴትስ ብሔራዊ ደህንነት ጽህፈት ቤት ዳይሬክተር አቭሪል ሄንስ ባለፈው የግንቦት ወር መጀመሪያ የታይዋንን ጉዳይ አስመልክቶ ለዩናይትድ ስቴትስ ምክር ቤት አባላት በሰጡት አስተያየት ቻይና በታይዋን ላይ ወረራ ብትፈጽም በዓለም እጅግ ግዙፉንና በጥራቱም ከፍተኛ ግምት የሚሰጠውን ለኤሌክትሮኒክስ መሳሪያዎች መስሪያ የሚውል ቁሳቁስ ሰሚ ኮንዳክተር ስምርት እንዲቋረጥ ወይም እንዲስተጓጎል በማድረግ በዓመት የአንድ ትሪሊዮን ዶላር ኪሳራ ሊያስከትል ይችላል ሲሉ ማስጠንቀቃቸው ይታወሳል።